አሌሉያ ክብር ለአባታችን ይሆን እግዚአብሔር ይመስገን እንደገና እግዚአብሔርን ጊዜ ሰጥቶናል በዚህ ጊዜ ደግሞ እግዚአብሔር አይኖቻችንን ይከፍታል የሚሰማ ጆሮ የሚያይ አይንና የሚያስተው ልብ እግዚአብሔር ይሰጠናል የእግዚአብሔር ስም የተመሰገነ ይሁን ደግሜ እላችኋለሁ ይህ እውነትን ወደ ገዛ ቦታው የመመለስ ሚስዮን ነው እግዚአብሔር ይህን ለማድረግ በዚህ ዘመን አስነስቶናል እግዚአብሔር መርጦናል ዛሬ ደግሞ የምነግራችሁ የእግዚአብሔር ሉዓላዊነትና የእግዚአብሔር መንግስት እንዴት እንደ አንድ እንደሆኑ እንዴት ተዋህደው እንደሚሰሩ ይህንን አሳያችኋለሁ ሁለት አይደሉም ነገር ግን የእግዚአብሔር ሉዓላዊነት የእግዚአብሔር መንግስት የእግዚአብሔር መንግስት የእግዚአብሔር ሉዓላዊነት የእግዚአብሔር ሉዓላዊነት እግዚአብሔር ሰዎችን እንደ ሐሳቡ እና እንደ ፈቃዱ የሚገዛበት ወይም ደግሞ የሚመራበት ስርዓቱ ነው ይሄ የእግዚአብሔር ሉዓላዊነት አወቁም አላወቁም ተባበሩም አልተባበሩም የሰው ልጆች በእግዚአብሔር ፈቃድና በእግዚአብሔር ሐሳብ የሚኖሩበት አሰራሩ የእግዚአብሔር ሉዓላዊነት ነው የእግዚአብሔር መንግስት ግን ሰውና የተዋጀው ሰውና እግዚአብሔር አንድ የሚሆንበት የሚተባበርበትና የሚጣመርበት ነው ስለዚህ ማንንም እግዚአብሔር በሉዓላዊነቱ ይገዛል የእግዚአብሔር መንግስት ግን እግዚአብሔር ያዳውነውን ህዝብ ወደ እግዚአብሔር ምህረትና ወደ እግዚአብሔር አደራረግ አምጥቶ የእግዚአብሔርን ፈቃድ በማወቅ የእግዚአብሔርን ፈቃድ በመተባበር የምንገዛበትና የምንኖርበት የእግዚአብሔር አሰራር ነው እግዚአብሔር የተመሰገነ ይሁን ስለዚህ ስንጀምር በእግዚአብሔር ሉዓላዊነት እንጂ የምንጀምረው በራሳችን ፈቃድ አይደለም የምንጀምረው የተወለድነው ነው በእግዚአብሔር ሉዓላዊነት ነው የተፈጠር ነው በእግዚአብሔር ሉዓላዊነት ነው እርሱ እንደወደደና እንደፈቀደ ብቻ ተፈጠር ፍጻሜያችንም የእርሱ ፈቃዱ ነው ወይም የመንግስቱ ሀሳብ ነው ማለት ነው ስለዚህ በማወቅ አህዛብ ባለማወቅም በማወቅም ብያቸዋሉ በመተባበር ባለመተባበር በሉዓላዊነቱ ይገዛቸዋል አሁን ግን የእግዚአብሔር ልጆች በማወቅ በመተባበር እንደገና ደግሞ በመገለጥ በእግዚአብሔር መንፈስ እያወቅን የምንገዛበት ነው ይህ የልጅነት ከፍታ ነው የእግዚአብሔር ልጅ ብቻ ነው የእግዚአብሔርን ፈቃድ በትክክል የሚያውቅ ማለት ነው ስለዚህ በእግዚአብሔር ሐሳብና ምህረት ስንመላለስ የእግዚአብሔርን እውነት እለት እለት በህይወታችን እንለማመደዋለን ይህ በእግዚአብሔር መንግስት ነው ስለዚህ መንግስቱ ሰውና እግዚአብሔር የሚተባበርበት ነው ሰው ከእግዚአብሔር ጋር ሳይተባበር ከፈቃዱም ጋር ሳይስማማና ሳይዋሃድ ብዙ ዘመን ኖሯል አሁን ግን ሰውና የእግዚአብሔር መንግስት የእግዚአብሔር መንግስት ሰውና የእግዚአብሔር ፈቃድ ወይም ደግሞ የተዋጀው ሰውና እግዚአብሔር የሚተባበሩበት ነው ይሄ የተገለጠው የእግዚአብሔር መንግስት ማለት ነው ስለዚህ የእግዚአብሔር ሉዓላዊነት ወደት ይመራናል ወደ እግዚአብሔር መንግስት ይመራናል ማለት ነው በእግዚአብሔር ሉዓላዊነት አንድ ፈቃድ ብቻ ነው ያለው ይሄ እግዚአብሔር እንዴት እንደሚገዛ ያም ሉዓላዊ ፈቃድ ነው ማለት ነው የእግዚአብሔር ፈቃድ አንድ ፈቃድ ስንል የእግዚአብሔር ፈቃድ ነው በእግዚአብሔር መንግስት ግን ይሄ የተዋጀው ሰው ልጅ ሆኗልና የእግዚአብሔርን ልብ አውቋልና የእግዚአብሔርን ፈቃድና ሀሳብ አውቋልና የእግዚአብሔር ፈቃድና የእግዚአብሔር ልጅ ፈቃድ የተስማማ ነው አንድ ነው ሁለት አይደሉም ማለት ነው ስለዚህ ሉዓላዊ ፈቃዱ ሁሉን ያደርጋል የሚሳነውም ነገር የለም ለምሳሌ ብርሃንን ሰራ ጨለማንም ፈጠረ ደህንነትን ሰራ እንደገና ደግሞ ክፋትንም ፈጠረ ይሄ ሉዓላዊነቱ ነው የእግዚአብሔር ሉዓላዊነት ነው ማንም ምን አደረግ አይለውም ኤሳውን ጠላ ያዕቆብን ወደደ ይሄ የእግዚአብሔር አሰራር ነው የክብር አለ የውርደት አለ ይሄ ሸክለኛው የሚሰራው ስራ ነው በሸክላው ላይ የወደደውን ማድረግ ይችላል ይሄ ሉዓላዊነት ነው ይሄ እንግዲህ በሰው መንግስት ላይም ስልጣን አለው በሰው ህይወት ስልጣን አለው በሰው ሁለንተና እግዚአብሔር ስልጣን አለው ይሄ ምንድን ነው ሉዓላዊነቱ ነው መንግስቱ ግን እያወቅን ነው የምንኖርበት የምንተባበረው ነው የእግዚአብሔር ፈቃድ እንዲፈጸም የምንለምንበት ነው ምክንያቱም ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁም የእግዚአብሔር ፈቃድ በሰማይ እንደሆነችም እውቀቱ አለን ልቡ አለን እምነቱ አለን በምድር እንድትሆን እንለምናለን ሌላው ግን ወይም አህዛብ ወይም የአህዛብ አእምሮ እየተነዳ ነው የሚኖረው እግዚአብሔር እንደፈለገው ብቻ ነው የሚኖረው ሳያውቅ ነው የሚኖረው እግዚአብሔር ይህንን በበጎነቱ እንደሚያደርግ እናቃለን ግን አህዛብ ወይም ደግሞ ባለማወቃችን ዘመን በገዛ መንገዳችን እንድንሄድ በተተውንበት ዘመን ሁሉ ይህንን አላወቅንም እንገ እንዲህ ይላል መጽሐፍ በምድርም የሚኖሩ ሁሉ እንደ ምናምን ይቆጠራሉ በሰማይ ሰራዊት በምድርም ላይ የሚኖሩ መካከል እንደ ፈቃዱ ያደርጋል እጁንም የሚከለክላት ወይም ምን ታደርጋለ የሚለው የለም ይሄ ሉአላዊነቱ ነው ማንም አወቀም አላወቀም ተባበረም አልተባበረም ይህንን ያደርጋል ያለው ነገር ይሄ ነው ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብ ይከለከል ዘንድ እንደማይቻል ይህንን አውቅ ያለሁ ይላል እንግዲህ በህይወቱ መጨረሻ በዛ ሁሉ መከራ መጨረሻ ያወቃት እውቀት የተረፈው ነገር ምንድን ነው ሁሉም ታደርግ ዘንድ ቻይነ ሐሳብህ አይከለከልም ይሄ የማይከለከለው ሐሳቡ በሰዎች መንግስት በሰዎች ህይወት በሰዎች ኑሮ ሁሉ ላይ የፈቀደውን ያደርጋል የወደደውን ያደርጋል ክፉም ሊሆን ይችላል በጎም ሊሆን ይችላል ምርካቱም ጨርለማን ፈጠርኩ ብርሃንን ሰራሁ ካለ እግዚአብሔር የወደደውን ያደርጋል ስለዚህ ሁሉን ያደርግ ዘንድ እግዚአብሔር የሚችል ከሆነ ሉዓላዊ ምሪት አለው ማለት ነው ሉዓላዊ ስልጣን ብቻ ሳይሆን ሉዓላዊ ምሪት አለው ለምሳሌ ዮሴፍ ወደሚሸጥበት ሰፈር ነው እግዚአብሔር ዮሴፍን የመራው ወንድሞቹ እንዲሸጡት ወደዛ ወንድሞቹ በጎች ይጠብቁበት ነበረ ቦታ የመራው እግዚአብሔር ነው ይሄ ሉዓላዊ ምሪት ነው እንደገና ደግሞ ሩት ወደ ቦኤዝ እርሻ የመራት ሉዓላዊ ምርቱ ነው በጸሎት አይደለም በትንቢት አይደለም በመገለጥ አይደለም ይህች ሴት ኬት እንደመጣች የማን ሚስት እንደነበረች አሁን የሚወርሳት ባህል ለማግኘት ማንኛውም እርሻ ሄዳ ልትቃርም ትችል ነበር ወደ ማንኛውም እርሻ መሄድ ትችል ነበር ነገር ግን ሉአላዊ ምሬቱ ምሪቱ ወደ ሚቤዣት ሰው ነው የመራት እግዚአብሔር እንዲህ ያደርጋል በማናቀውም ሁኔታ እንዲህ ያደርጋል ግን የእግዚአብሔር ልጆች የእግዚአብሔርን ፈቃድ ተምረዋልና የእግዚአብሔር ልብ አላቸውና የጌታ ማይንድ ስላላቸው የእግዚአብሔርን ፈቃድ ያውቃሉ ይሄ በሉዓላዊነቱ አይደለም የእግዚአብሔር ልጆች የሚኖሩት በተገለጠ የእግዚአብሔር ፈቃድ ነው የተገለጠ ፈቃዱ ደግሞ የህይወት ዛፍናት ነው የሚለው ስለዚህ እንደ ልጅ አብ የሚሰራውን ያውቃል አብ የሚሰራውን ሰምቷል ስለዚህ ልጅ ደግሞ ተነስቶ ያደርጋል እንዲህ አይነዳም ወይም ደግሞ አይገደድም በተጽዕኖ ወደ እግዚአብሔር ፈቃድ አይሄድም በምሪት እና በእውቀት በመገለጥ እግዚአብሔርን በማክበር በደስታ በሐሴትና በአምልኮ የእግዚአብሔርን ፈቃድ ይጠይቃል እናም ያደርጋል ሶስተኛውን ሰው መጥቀስ ይችላለሁ ሶምሶን ፊልስጤሞችን ለመበቀል እግዚአብሔር እርሱን የመራበት ሉአላዊነት አስደናቂ ነው እንዲህ ይላል እግዚአብሔርም በፍልስጤማውያን ላይ ምክንያት ይፈልግ ነበርና ነገሩ ከእርሱ ሆነ አባቱና እናቱ ግን አላወቁም በዚያን ጊዜ ፍልስጤማውያን በእስራኤሎች ላይ ገዢ ነበረው አያቸው እግዚአብሔር በፍልስጤማውያን ላይ ምክንያት ይፈልግ ነበር ስለዚህ ይሄ ከእግዚአብሔር ዘንድ ሆነ ነው ሳምሶንን በዛ ሁኔታ ውስጥ እንዲያልፍ ያደረገው የእግዚአብሔር ሉዓላዊ ምሬት ነው ስለዚህ ለመዳን ወይም ለመወለድ ምንም ፈቃድ አልነበረንም ከአባቴ ለመወለድ ከእናቴ ለመወለድ ወይም ከስጋና ከደም ለመወለድ ፈቃድ አልነበረኝም ለመፈጠር ፈቃድ አልነበረኝም እምነትም አልነበረኝም ልመናም አልነበረኝም ጸሎትም አልነበረኝም አሁን ታዲያ ዳግመኛ ልወለድ ስል ነፃ ፈቃድ ኬትን የመጣው ወገኖች የእግዚአብሔር ምሬት የእግዚአብሔር ስልጣን ነው የወለደኝ ስልጣን ሰጣቸው ምን የእግዚአብሔር ልጆች የሆኑ ዘንድ ፈቃድ አይደለም የሰጠ ስልጣን የሰጠኝ ይሄ ከእግዚአብሔር የተገኘ ስልጣን ነው ዳግመኛ መወለድ ስልጣን ነው ዳግመኛ ወደ እግዚአብሔር በምህረትና በንስ መምጣት ስልጣን ነው እግዚአብሔር የሚሰጠው ስልጣን እንጂ እኔ የምለማመደው ነገር አይደለም የእግዚአብሔር ስም የተመሰገነ ይሁን አሁን የእግዚአብሔር መንግስት ከተገለጠች በኋላ በሉዓላዊነቱ ሳይሆን በተገለጠ የእግዚአብሔር መንግስት ስኖር ለመኖር እና ለመሆን ለማድረግ ፈቃዳችን በእግዚአብሔር መንግስት ይጠየቃል ማለት ምክንያቱም የተዋጀ ሰው ነው ያለው አዲሱ ሰው ነው ያለው ስለዚህ ፈቃዴ ይሁን ያን ፈቃድ አይሁን የምልበት ያን አቅም አገኛለሁ ያን ስልጣን አገኛለሁ የእግዚአብሔር መንግስት የእግዚአብሔርን ሉዓላዊ ፈቃድ የምኖርበትና የማውቅበት ህይወት ነው ማለት ነው መንግስቱ ራሱ ህይወት ነው ብያቸዋሉ መንግስቱ ኃይል ነው ብያቸዋሉ መንፈሳዊ አቅም ነው መንፈሳዊ ኃይል ነው እንደ እግዚአብሔር ፈቃድ ልኖር እንደ እግዚአብሔር ሀሳብ ልኖር እንደ እግዚአብሔር ሉዓላዊ ምሪት እንደ ተገለጠው ምሪት እንድኖር አቅም የሚሆነኝ የእግዚአብሔር ስልጣን ነው የእግዚአብሔር መንግስት ስለዚህ ሰውና ፈቃዱ እንደሚተዋወቁ ሰውና ፈቃዱ ምናልባት ይሄ ብዙ ጊዜ እንደተማር ነው በነበረበት የሃይማኖት ቤት ሰው ፈቃድ አለው ያውም ነፃ ፈቃድ ያለው ተብለን የተማር ነው ግን መጽሐፍ ምን ይላል መሰላችሁ ሮሚ ላይ ፈቃድ አለኝና መልካሙን ማድረግ ግን የለኝም መዳን መልካም ነው ዳግመኛ መወለድ መልካም ነው ይሄንን ለማድረግ ፈቃድ የለኝም ነው ፈቃድ አለኝ መልካም ማድረግ ግን የለኝም ስለዚህ ይሄ አለኝ በምለው ፈቃድ የእግዚአብሔርን ፈቃድ ማድረግ አልችልም አለኝ በምለው ፈቃድ የእግዚአብሔርን ሉዓላዊ ፕሮግራም ወይም ደግሞ ይሄ መለኮታዊ መርሃ ግብር ልፈጽምበት አልችልም አለኝ የምለው ፈቃድ ፈቃድ አለኝ በጎ ማድረግ ግን የለኝም ስለዚህ የእግዚአብሔር መንግስት የእግዚአብሔርን ሉዓላዊ ፈቃድ የምኖርበት ሲሆን ሰው ነፃ ፈቃድ አለው የሚፈልገውን መልካም ነገር የሚያደርግበት ነፃ ፈቃድ አለው ነው የምንበለው ስለዚህ እኔ ወገኖቼ ፍጻሜን መወሰን እችላለው መንገዴን ማጽናት እችላለው እግዚአብሔር ለእኔ ያሰበውና የፈቀደው ነገር በእኔ ጉልበትና ኃይል ማድረግ እችላለው ለምንድን ነው ጌታ ኢየሱስ ያለ እኔ ምንም ልታደርጉ አትችሉም ያለው እንኳን ፍፃሜን ለመወሰን እንኳን ዳግመኛ የምወለድበት ነጻ ፈቃድ ሊኖረኝ ከገሃንም እሳት አምልጬ ወደ መንግሥት ሰማት የምገባበት ነጻ ፈቃድ ሊኖረኝ እኔ እኮ የገዛ ጸጉሬን እንኳ ልለውጥ የማልችል ነኝ ምንም አይነት ነገር በሕይወቴም ስልጣን የሌለኝ ነኝ መንገዴን ማዘጋጀት የማልችል ነኝ በእግዚአብሔር እጅ ሲሆን ማለት ነው የሚወደውን አያደርገውም የማይወደውን ያንን ነገር ያደርገዋል ይሄ በእኔ ያለ ኃጢአት ሰው ነው ይሄ አሮጌው ሰው ነው የሚወደው ነገር አለ አያደርገውም የማይወደው ነገር አለ ያደርገዋል እኔ ምንኛ ጎስቋላ ሰው ነኝ ከዚህ የተነሳ እንዴት የማልችል ሰው ነው የሆንኩት እግዚአብሔርን ማምለክ ፈልጌ አልችልም አንድ ነገር ለመሆን ፈልጌ አልችልም ነጭ ለመሆን ፈልጌ አልችልም ሴት ለመሆን ፈልጌ አልችልም ፀጉሬ ልለውጥ አልችልም ቀለሜ ልለውጥ አልችልም ፈቃድ ግን አለኝ እጅግ ባለጠጋ ለመሆን ፈቃድ አለኝ ግን አልችልም የምፈልገው መኖር የምፈልግበት ስፍራ ምናልባት ፓሪስ ሊሆን ይችላል አልችልም እግዚአብሔር ሳይረዳኝ እግዚአብሔር ለእኔ ወሰናት ሀሳብ ሆና ካልጸናችና ካልተፈጸመች በስተቀር እኔ አልችልም እንደ እኔ አልችልም እንደኔ እንደ እግዚአብሔር ልጅነቴ አልችልም ሰዎች በራሳቸው አቅምና ጥረት ሊያረጉት ይችላሉሁ እንደ እግዚአብሔር ልጅ እኔ አልችልም ያለ እርሱ ምንም ማድረግ አልችልም ሀይልን በሚሰጠኝ በእርሱ ብቻ ችላለሁ እንጂ ከዚህ ውጭ አልችልም ምክንያቱም ይሄ ታናሽነቴን ነው የሚያሳየው ያለእግዚአብሔር ምንም ነገር ማድረግ አልችልም ስለዚህ ለእግዚአብሔር ምስጋናና ክብር ይሁንና ሰውን የሚወደውን እንዳያደርግ የማይወደውን ግን እንዲያደርግ ከሚገዛው በሰው ከሚኖረው ኃጢአት በቀር ማን ነው ሰው የሚወደውን አያደረግም የማይወደውን ያደርጋል ይሄ የሚያደርገው ማን ነው ሲል በእኔ የሚኖሩ ኃጢአት ነው አለ ጳውሎስ እና እኔ ምንኛ ጎስቋላ ሰው ነኝ ከዚህ ከሞተ ሰው ማን ያድነኛል ፈቃድ እያለኝ አልኖርም መልካም ማድረግ እፈልጋለሁ አልችልም አታድርግ የተባልኩትን እንዳላደርግ አልችልም መታዘዝ የተሳነኝ ሰው ነኝ እኔ ስጋ ነኝ አልችልም ከዚህ ነፃ መውጣት አለ ከዚህ ነፃ የሚያወጣኝ የእግዚአብሔር መንግስት ነው ወደ ፍቅሩ ልጅ መንግስት የፈለስኩ ከሆነ አርነት አለኝ ነፃነት አለኝ በዚህ በነፃነቴ ደግሞ መሆን ይችላለው መኖር ይችላለው እግዚአብሔርን ደስ ማሰኘት ይችላለው የእግዚአብሔርን ፈቃድ መኖር እችላለሁ እግዚአብሔርን መምሰል እችላለሁ ምክንያቱም ወደ እግዚአብሔር መንግስት ገብቻለሁና በእግዚአብሔር መንግስት ማንነት ነው ነውና ምኖረው መንፈስ የሚጠይቀኝን ወይም ደግሞ መንፈስ እንድኖረው ያመጣውን መገለጥ መኖር ይችላለሁ ስለዚህ ክርስቶስ በራሱ ይህን ለማድረግ ክርስቶስ በራሱ አንድን አዲስ ሰው ፈጥሯል ያ ሰው ክርስቶስ ሰው ነው ያ ሰው እግዚአብሔር ሰው ነው የእግዚአብሔር ሰው አላልኩም እግዚአብሔር ሰው ነው እግዚአብሔር ሰው በእኛ አዲሱ ሰው በእኛ በራሱ በክርስቶስ የተፈጠረው የአንድ አዲስ ሰው የእግዚአብሔርን ፈቃድ ማድረግ ይችላል ምክንያቱም በሰማያዊ ስፍራ በእግዚአብሔር ቀኝ ባለ በረከትና ማንነት ተባርኳልና ያ ስፍራ በእርግጥም እንደ እግዚአብሔር የሚኖርበት ስፍራ ነው እንደ እግዚአብሔር የሚያደርግበት ስፍራ ነው በማን በእግዚአብሔር በራሱ ራስ በሆነው በክርስቶስ እኔን የሚያዝ ራሴ አይደለ እንዴ ህይወቴ ራሴ አይደለ እንዴ ስለዚህ በእኔ በስጋዬ ማለት በእኔ በስጋዬ ራሴ ነው የሚያዘኝ ሐሳቤ ነው የሚያዘኝ እኔ ሀሳቤ ነኝና አሁን ግን አንድ ለውጥ ሆኗል አንድ አዲስ ሰው ተፈጥሯል በኔ የአዲስ ሰው ራስ ክርስቶስ ነው የአዲስ ሰው ክርስቶስን ነው የሚመስለው እርሱ የክርስቶስ ማንነት ነውና በእርሱ የእግዚአብሔርን ፈቃድ መኖር ይችላለሁ በእርሱ የእግዚአብሔርን ፈቃድ ማድረግ ይችላለሁ በሱ እግዚአብሔር የሚለውን ነገር ማድረግ ይችላለሁ እግዚአብሔር ይመስገን ስለዚህ አዲሱ ሰው የዳነ ሰው ነው የተዋጀ የልጅ ፈቃድ አለው ማለት ነው የልጅ ፈቃድ የአባት ፈቃድ ነው አባቴ የሚያደርገውን አደርጋለሁ እኔ እኮ ፈቃድ አለኝ እንደ ልጅ ፈቃድ አለኝ ፈቃዴን ግን ለእግዚአብሔር የምሰዋበት ስፍራ ደርሻለሁ ፈቃድ አለኝ መልካም ማድረግ አልችልም እዚህ ጋር ክርስቶስ ፈቃድ አለው የእኔ ፈቃድ አይሁን ያንተ ፈቃድ ይሁን አሁን ፈቃዱ መልካም የሚያደርግበት ስፍራ ደርሷል ይች የእግዚአብሔር መንግስት ናት ይሄ አላዊነቱ የምንኖረው ኑሮ ሳይሆን በእግዚአብሔር መንግስት የምኖረው ኑሮ ነው በሉዓላዊነቱማ ፈቃድ አለኝ መልካሙ ማድረግ የለኝም እግዚአብሔር ግን በማላቀው ሁኔታ ቅድም እንዳልኳችሁ ዮሴፍን ወደ ወንድሞቹ እንደመራ ማነው ሩትን ወደ ቦኦይዝ እንደመራ ሳያውቁ ምንም ሳይጸልዩ ሳያምኑበት ወደዛ እንደመራ ሉዓላዊነቱ እንደዛ ሊመራኝ ይችላል አሁን ግን የእግዚአብሔር መንግስት ተረድቸዋለሁና ፈቃዴ አትሁን ፈቃዴ አይሁን ያንተ ይሄ ልጅነት ነው ይሄ ታናሽነት ነው እግዚአብሔር የተመሰገነ ይሁን እንግዲህ በእግዚአብሔር ሉዓላዊነት ብቻ ሳይሆን በተገለጠ ፈቃዱ መኖር ደግሞ ይሄ የልጅ ክብር ነው በእግዚአብሔር መንግስት ብቻ የምናገኘው ነው ፍቃድ ዛፍናት ዛፍ ናት የተገለጠ ፈቃድ በውስጣችን የበራ ፈቃድ በዛ በአዲሱ ሰው አእምሮና ልብ የተገለጠ የእግዚአብሔር ፈቃድ የህይወት ዛፍ ናት ከዛ ነው ወገኖች ፍሬውን የምንለቅመው ከዛ ነው ፍሬውን የምንበላው ለውጥ በትክክል ይካሄዳል የዛን ጊዜ ለውጣችን በዛን ጊዜ ትክክለኛ ይሆናል ምክንያቱም በእግዚአብሔር በተገለጠ ፈቃድ ነው የምንኖረው ፈቃድ በሰማይ እንደሆነች ማነገረን ተገለጠ የእግዚአብሔር ፈቃድ በሰማያዊ ስፍራ እንደሆነ የእግዚአብሔር ፈቃድ በመንፈሳዊ ስፍራ እንደሆነ የእግዚአብሔር ፈቃድ ከፍ ያለ እንደሆነ የእግዚአብሔር ፈቃድ መንፈስ እንደሆነ እንዲሁም በምድር ትሁን እንዲሁም ስጋ ትልበስ እንዲሁም በህይወቴና በኑሮ ትገለጥ የምለው ይሄ በእግዚአብሔር መንግስት ነው ይሄ በልጅነት ነው በሉዓላዊነቱ አይደለም እንደ አህዛብ እንዲሁ ተገፍቼ አይደለም ነው አውቄ ነው ተገልጦልኝ ነው አምኜ ነው ቢያስፈልግ ዋጋም ከፍዬ ነው እንደ እግዚአብሔር ልጅ ስለዚህ ፈቃድ አለኝ መልካም ማድረግ ከማልችልበት ቁልቁል ከነበርኩበት ታች የትንሣኤው ሀይል አነሳኝና የእግዚአብሔርን ፈቃድ የምኖርበት የእግዚአብሔርን መንግስት የምመላለስበት ስፍራ ሰጠኝ ስለዚህ ፈቃድ አለኝ መልካም ማድረግ ከሌለኝ ማንነት ነፃ መውጣት ችያለሁ በምን በእግዚአብሔር መንግስት ይሄ አሁን ፍጥረታዊ ሰው አይደለሁም ማለት ነው ፍጥረታዊ ሰው አይደለሁም አሁን መንፈሳዊ ሰው ነ መንፈሳዊ ሰው ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ስለማያቅ አሁን ለእግዚአብሔር ያለውን የማውቅበት ስፍራ ደርሻ ያ ስፍራ መንፈሳዊነት ነው ያ ስፍራ ልጅነት ነው ወገኖች በዚህ ልጅነቱ ውስጥ የእግዚአብሔርን ፈቃድ በመንግስቱ ህይወት እንመላለሳለን መንግስቱ እንግዲህ ልምምድ ናት መንግስቱ ህይወት ናት መንግስቱ እንቅስቃሴ ናት መንግስቱ ማቴሪያል ነገር አይደለችም ጽድቅ ናት ምክንያቱም አስቀድማችሁ የእግዚአብሔር መንግስት ጽድቁን ነው ል የመንግስቱን ጽድቅ የመንግስቱን ህይወትና ትክክለኝነት እርሱን ፈልጉ ስለዚህ የእግዚአብሔር ፈቃድ ሁሉን ያደርጋል እግዚአብሔር የተመሰግን ስለዚህ ምን ብትሉ የሽግግር ወይም ደግሞ የማንነት ሽግግር ተካሂዷል የማንነት ሽግግር በዚህ በመንግስቱ ነው የሆነው ተወልደናል አዲስ ፍጥረትነን የእግዚአብሔር ልጆች ነን የእግዚአብሔር ልጆች የእግዚአብሔር ልብ አላቸው የእግዚአብሔር ስርዓት አላቸው የእግዚአብሔር አለም ስርዓት አላቸው ያ የእግዚአብሔር አለም ስርዓት ክርስቶስ ነው ብያቸዋለሁ እርሱ የእግዚአብሔር ጥበብ እርሱ የእግዚአብሔር እውቀት እርሱ የእግዚአብሔር ህይወትና ኃይል ነው እና እርሱ ነው ወደ እኔ የመጣው እርሱ ደግሞ የእኔ ራስ ነው የእኔ ራስ ማለት ህይወት የሚፈስበት ማንነቱን የሚገልጥበት እግዚአብሔር የተመሰገነ ሆን እኔ እንግዲህ ለእርሱ እቃ ነኝ እኔ ለእርሱ አካል ነኝ እርሱ መንፈስ ነው ይሄ መንፈስ በዚህ አካል ይገለጣል በዚህ ብልት ይገለጣል እግዚአብሔር የተመሰገነ ይሆን ስለዚህ አንዳች ማድረግ ከማልችልበት ከሰው ፈቃድ ተነጥቄ ሁሉን ወደሚያደርግ የአፍ ፈቃድ ለእኔ ስራ አይነገረኝም እንዲያድርግ እንዲያታድርግ አልባልም ምክንያቱም እግዚአብሔር ወደሚሰራበት ተነጥቅ ያለውና እግዚአብሔር ሰራተኛ ነው እግዚአብሔር ሰራተኛ ከሆነ ልጆች ሰራተኛ ናቸው እግዚአብሔር ጻድቅ ከሆነ ልጆች ጻድቅ ናቸው እግዚአብሔር ሀያል ከሆነ ልጆች ሀይለኞች እግዚአብሔር አመፃን የማያደርግ ከሆነ ልጆች አመፃን አያደርጉም ስለዚህ ይሄን ልጅ አመፃ አታደርግ ጽድቅን አድርግ አትሉትም ወደ እግዚአብሔር ከፍታ ወጥቷላ ሁሉም ወደሚያደርግ ሁሉም ወደሚችል የአብ ፈቃድ ከፍታ ደርሰናልና ያ ፈቃድ እንድትፈጸም በእግዚአብሔር ፊት እንተጋለን ስለ ማድረግ ስለ አለማድረግ ስለ መሆን ስለ አለመሆን አይነገረውም ልጅ ወደ እግዚአብሔር ተደርሰናልና አሁን ክርስቶስን አትስረቅ ትሉታላችሁ ለክርስቶስ ህግ ትነግሩለታላችሁ ለክርስቶስ ማንነት ማለት ነው ለክርስቶስ ማንነት አትዋሽ ትሉታላችሁ አታመንዝር ትሉታላችሁ እንዴትስ ይችላል ይሄ ማንነት ይሄን ሁሉ ማድረግ እንዴት ይችላል አሮጌ ሰው ያረገውን ነገር እንዴት ማድረግ ይችላል እሱ አሮጌው ሰው ማድረግ ያልቻለውን ማድረግ ይችላል የማያደርገውን ደግሞ አድርጓ ህግ ይሄ ነው የነገረን ህግ ወይ አድርግ ነው ወይ አታድርግ ነው የተባለው ይሄ አልድርጊትና ድርጊት ነው ህግ ህግ ወይ ድርጊት ነው ወይ አልድርጊት ነው ይሄ ኮሚሽን ኤንድ ኦሚሽን የሚሉት ማለት ነው አታድርግ ወይም አድርግ በቃ ይሄ ነው ህግ ህግ በዚህ ውስጥ ነው የተወሰነው አሮጌው ሰው ማድረግም አልቻለም አለማድረግም አልቻለም በክርስቶስ ግን ያገኘነው አዲስ ሰውነት አዲስ ማንነት አታደርግ ያለውን አላደርግም አድርግ ያለውን አደርጋለው ምክንያቱም ያ አድርግ ያለኝ ህግ ያ መለኮታዊ ህግ የእግዚአብሔር ህግ መንፈስ የሆነው ህግ በእኔ ውስጥ አካል ይለብሳልና ክርስቶስ አድርግ ስለተባለለም ህግን የፈጸመው በማንነቱ ነው ባህሪው ህግን የሚፈጽም ነው ባህሪው እግዚአብሔርን ደስ ማሰኘን ነው ባህሪው እግዚአብሔርን ማን ነው እግዚአብሔር ያለውን መፈጸም ነው የህይወት ህግ ነዋ በህይወት ስርዓት ነው ያለው ስለዚህ እኔም በህይወት ስርዓት ስለወጥ መንፈስ በክርስቶስ ያለው የህይወት መንፈስ ህግ ሲኖረኝ አድርግን አድርጋለሁ አታድርግን አላደርግም ማንነቴ ነው የሚሆነው ማለት ነው ስለዚህ በህግ የነበረውን ነገር እናየዋለን ለምሳሌ ለምሳሌ አንድ ጥቅስ ልጥቀስ ከአሁን ጀምሮ ያቺ ስታመነዝር ተይዛ ወደ አንተ አመጣን ያሏት ሴት ምንድን ነው የሚለው ከአሁን ጀምሮ ደግመሽ ኃጢአት አትስሪ ይሄ ኢየሱስ ክርስቶስ ቃል ነው ከአሁን ጀምሮ ደግመሽ ኃጢአት አትስሪ ይሄ ህግም ብሏታል አሁን ክርስቶስ ምን አዲስ ነገር ነው የሚነግራት ከአሁን ጀምሮ ደግመሽ ሻጢያት አታስሪ ይህ እንግዲህ ያላት ሴት ስታመነዝር ለተያዘች ለዚያች ሴት ነው ማለት ነው ደግመ ሻጢያት አትስሪ ያለው ኢየሱስ ሲሆን ሙሴ ደግሞ ሀጢያት አትስሪ ብሏታል በህግን ያዘዛት ይህኛው ግን በጸጋው ያላት ልዩነታቸው ምንድን ነው ሙሴ ወይም ህግ አለመታዘዝ የሚያዘው ነገር ሁሉ አለመታዘዝ ነው? ምክንያቱም ምኞትን አትመኝ ባላለ ምኞትን ባላወቅኩ ነው ለው አትመኝ ምኞትን የፈጠረው አትብላ መብላትን የፈጠረውና ሙሴ እና ክርስቶስ ልዩነታቸው ምንድን አለመታዘዝ ነው በሙሴ የተነገረው ህግ በህግ ወይም በብሉይ አለመታዘዝ ነው በክርስቶስ ወይም በጸጋ ግን ደግመ ኃጢአት አትስራ ሲል ምክንያቱም በእኔ ውስጥ ያኛው ሰው መፈጸም አልቻለም ይሄኛው ሰው ግን መፈጸም ችለዋል ምንድን ልዩነታቸው ስንል ህግ የተሰጠው በሙሴ በኩል ነው ህግ አድርግ ይለኛል እንጂ የማደርግበት አቅም ወይም ጸጋ አይሰጠኝም ልዩነቱ ይሄ ነው እንደውም ምንድን ነው የሚባለው ህግ ኃጢአትን እንዲቦን ነው ያደረገው ለምሳሌ ምንድን ነው የሚባለው አንዱ ምሳሌ አለ አንዲት ሴት መጣ አንድ ብዙ ጊዜ የተዘጋ ቤት ለመጥረግ ፈልጋ ውሃም ሳታርከፈክፍ መጥረግ ጀመረች አቧራው ተነሳና እስኪያስነጥሳት ድረስ አቧራው ተነስቷል ሁለተኛ ሴት መጣችና ደግሞ ያንኑ ክፍል ሌላኛው ክፍል ውሃ አርከፈከፈችና ጠረገችው ልዩነቱ ምንድን ነው ህግ እንዲሁ በእኔ ውስጥ ያለው ኃጢአት እንዲያስነጥስ ነው የሚያደርገው እንዲነሳ ነው የሚያደርገው አግራቤት ያደርገዋል። በእኔ ውስጥ ያለውን ኃጢአት ህግ እንደዛ ያደርገዋል ስለዚህ አዳምን አትብላ ሲለው በውስጡ መብላትን ያስነሳው አትመኝ ሲል ምኞትን ያስነሳው አትስረቅ ሲል መስረቅ ያስነሳው ክርስቶስ አትስረቅ ሲል ያ ቃል ራሱ ያንን ማንነት ይገለዋል ስለዚህ ለሴቱ ለሴቲቷ ሙሴም አትስሪ ብለዋል ክርስቶስም አትስሪ ብሏል ልዩነቱ ምንድን ህግ አታደርግ ይለኛል እንጂ የማላደርግበት አቅም አይሰጠኝም ወይም ጸጋ አይሰጠኝም ህግ አድርግ ይለኛል የማደርግበትን ግን አይሰጠኝም ህግ እንደማልችል ሊነግረኝና ምስክር ሊሆንብኝ ነው የተሰጠኝ ህግ ለምን ተሰጠኝ ብትሉ ማድረግ እንደማልችል ምስክር እንዲሆን ነ የተሰጠ ስለዚህ በህግ ማንም አልጸደቀም ማንም ሊጸድቅ አይችልም ይቅርታ እንዲሁ ጸጋ አድርግ ይለኛል ጸጋም አድርግ ነው የሚለው የማደርግበትን አቅም ይሰጠኛል ጸጋ አታድርግ ይለኛል እንደ ሴትቱ ደግመሽ አጢአት አስተስሪ አታድርግ ይለኛል የማላድርግበትን አቅም ይሰጠኛል የዚህ የማንነት ሽግግር ነው የተደረገው በዚህ ሽግግር ነው የእግዚአብሔርን መንግስት ልናስብ የምንችለው ሉዓላዊነቱ አይደለም ሉዓላዊነቱማ አታድርግ አለኝ አለማድረግ አልቻልኩም አድርግ አለኝ ማድረግ አልቻልኩም ይሄ በዛ በሉዓላዊነቱ ነው በእግዚአብሔር መንግስት የእግዚአብሔር መንግስት ስትገለጥ ግን ጸጋ ይዛ ነው የተገለጠችው ህይወት ይዛ ነው የተገለጠችው ቋቅምና ብርታት ይዛ የተገለጠችው በክርስቶስ ሁሉን እችላለሁ እንደሚል የምንችልበት ነገር ነው የተገለጠው ስለዚህ ጸጋም አድርግ ይላል ህግም አድርግ ይል ህግም አታድርግ ይላል ጸጋም አታድርግ ይላል ህግ የማደርግበትና የማላደርግበት አቅም የለውም ጸጋ የማደርግበትና የማላደርግበት አቅም ይሰጠኛል የማንነት ሽግግር ይሄ ነው ወገኖች ጸጋ አድርግ ይለኛል ኑር ይለኛል ሁን ይለኛል ታዘዝ ምሰል ይለኛል እግዚአብሔርን ምሰል እግዚአብሔርን ታዘዝ መንፈሳዊ ሁን በጽድቅ አድርግ ይለኛል ይህንን ሁሉ ላደርግ የምችልበት አቅም ግን በቂ አቅም አለ በቂ ኃይል አለው ይሄ የማንነት ሽግግር ነው ማለት ነው ስለዚህ በኃጢአት ተጸነስኩ በበደል ተወለድኩ ከኔ ምን ይፈለጋል ዳዊት እንደዛ ነው ምንው በኃጢአት ተጸነስኩ በበደል ተወለድኩ ከኔ ምን ይፈለጋል ወገኖች አሁን መንግስት ግን መጣ የእግዚአብሔር መንግስት ተገለጠ ወደ እግዚአብሔር ልጅ መንግስት ፍቅሩ አፈለሰኝ በክርስቶስ ኢየሱስ ዳግመኛ ተወለድኩ ከዚህ በኋላ ደግሞ አለመቻል ለእኔ አይሆንም አለማድረግ ለእኔ አይሆንም ለልጅነት ምክንያት አይኖረውም ከዚህ በኋላ ኃጢያን ለማድረግ ምክንያት አይኖረውም ለመውደቅ ምክንያት አይኖረውም ለመበደል ምክንያት አይኖረውም ላለመታዘዝ ምክንያት አይኖረውም ምክንያቱም ሽግግር ተካሂዷል የማንነት ለውጥ ተደርጓል የእግዚአብሔር መንግስት ተገልጣለች ስለዚህ በኃጢአት ተጸነሱ በበደል ተወለድኩ ምንም አይጠበቅም ከኔ ከበደል በቀር ከኃጢአት በቀር ከውድቀት በቀር ምንም አይጠበቅም በጣም የሚያሳዝነኝ ግን በኃጢአት ተወልደን በበደል ተጸንሰን ነፃ ፈቃድህ ያድንሃል የሚለው ነገር ነው የሚገርመኝ በበደል ለተወለደ በኃጢአት ለተጸነሰ ለዚህ ሰው ነፃ ፈቃድ አለ ዴስቲኒህን ትወስናለ ይሉታል አንድ የማስታውሰው ታሪክ አለ ልንገራችሁ አሁን ሳስበው በጣም ያሳዝነኛል በድሮ ጊዜ ነው ወይም ባለፉት ዘመናት አንድ ትራክት ነበረች ይዘናት የምንዞር ሞት ወይስ ህይወት ምትል አሁን ይሄንን ጥቅስ ይሄንን ትራክት ለሞተ ሰው ልትሰጡ ትችላላችሁ ወንጀል የሰራሁት አሁን ሳስብ ለማያምኑ ሰዎች ገና ትንሣኤ አላገኙ እግዚአብሔር ሙታን ለሚላቸው ሙታናቸው እንዲቀብሩ ሙታንን ተዋቸው ቀባሪው የሞተ ነው የሚቀበሩም የሞተ ነው በእግዚአብሔር ፊት በኃጢአት ያሉ ሁሉ የሞቱ ናቸው ለእነዚህ ለሞቱ ሰዎች ሄጄ ሞት ወይ ሲወት ብዬ አማርጣለሁ ምን ይምረጥ የሞት ሰው ምን ይመርጣል እግዚአብሔር ድምፁን ካላክለት የሰው ልጅ ድምፅ የሚሰሙበት ዘመን ይመጣል ብለዋል ያ ድምፅ ሳይሰሙ ከሙታን ሳይነሱ ከመቃብር ሳይወጡ እኔ ወንጌላዊው ወሄድን ሞት ወይስ ወወት ህይወት መምረጥ አይችልም ግን ምናልባት በዚያ ቃል የትንሣኤ ቃል ሆኖለት ድምፅ ሆኖለት ከተነሳ ህይወት ይመርጣል ምክንያቱም በውስጡ ነቅቷልና ግን ለማንም ይሄንን ጥያቄ መጠየቅ አልችልም ስለዚህ ወገኖች በኃጢአት የተጸነሰውን ሰው በበደል የተወለደውን ሰው ጽድቅ አልፈልግበትም ነፃ ፈቃድም አልፈልግበትም እግዚአብሔር ግን እንዲረዳው እጸል ከሞት እንዲያስነሳው እጸል ያለው እንዲስበው እጸል ምክንያቱም አብ ከሳበው በቀር ወደ እኔ የሚመጣ የለም ብለዋልና አብ እንዲስበው እጸል የሰው ልጅ ድምፅ ለዛ ሙታን እንዲመጣ እጸል ያለው ልክ ለአልአዛር ለሞተውና ለሬሳው ያ ድምፅ እንደመጣና ከመቃብር ጎትቶ እንዳመጣው የሰው ልጅ ድምፅ የሚሰሙበት ቀን ይመጣል ያ ድምፅ ለሙታን ተነግሮ ሙታን ወደ እግዚአብሔር ህይወት እንዲሳቡና ወደ ትንሣኤ እንዲመጡ ይህን እጸል በዚህ መንፈስ እናገለግላለን በእግዚአብሔር መንግስት ይህን ነው ምን ልናደርግ የምንችለው ስለዚህ በስጋ እግዚአብሔርን ማክበር እግዚአብሔርን መታዘዝ እግዚአብሔርን ደስ ማሰኘት አልተቻለም አመፃ ያለ ልክ አመፀኛ የሚያደርገው ህግም ተሰጥቷል አመፃ ያለ ልክ አመፀኛ እንዲሆን ይህም ህግ ተሰጥቷል ስለዚህ ከአሁን ጀምሮ ደግመሽ ኃጢአት አትስሪ በዚች ሴት ላይ ሳይነገር አያችሁ ያልተነገረና ያልተብራራ እውነት የሆነ የማንነት ለውጥ መጥቷል ማለት ነው ደግመሽ ኃጢአት አትስሪ በሚለው ቃል ውስጥ ኃይል አልፏል ጸጋ አልፏል አቅም አልፏል ዳግመኛ የማትሰራበት አቅም ማለት ነው ዳግመኛ ወደ ነውሯ የማትመለስበት አቅም ዳግመኛ ወደ ትፋቷ የማትመለስበት አቅም ከዚህ ቃል ጋር ተሰጥቷል ምክንያቱም አያችሁ ቃል ካለ መንፈስ አለ መንፈስ ካለ ቃል አለና ደግመሽ ኃጢአት አትስሪ በሚለው ቃል ውስጥ በዚህ ፓኬጅ ውስጥ አንድ ነገር ህይወቷ ውስጥ ገብቷል መንፈስ ጸጋ አቅም ወደ እርሷ ገብቷል የእግዚአብሔር ህይወት ወደ እርሷ እና ያንን ማድረግ አችልም የምነግራችሁ ነገር ይሄ ነው በእግዚአብሔር መንግስት የምናገኘው አቅም ይሄ ነው ከምንም ጋር ደግመን ወደኋላ ተመልሰን ትፋታችንን መላስ አንችልም በእግዚአብሔር መንግስት እንደ እርያ ተደግመን ከታጠብን በኋላ ወደ ጭቃችን ልንመለስ አንችልም በእግዚአብሔር መንግስት የእግዚአብሔር ልጆች ነን የእግዚአብሔር ልጅ ማይንድ ነው ያለን የእግዚአብሔር ልጅ ልብ ነው ያለን ምክንያቱም ህጉ በልባችን ተጽፏል ህጉ በአእምሮችን ተጽፏል ከውስጣችን የሚወጣው ነገር ጽድቅና እግዚአብሔርን መምሰል ይሆናል የእግዚአብሔር ስም የተመሰገነ ይሁን ስለዚህ ደግመሽ ሻጢያት አትስሪ የሚለው የጸጋ ወይም የጌታ ቃል እርግጥም ደግማ ኃጢያት የማትሰራበትን አቅም አካፍሏታል ማለት ነው ደግማ ኃጢያትን ያለመስራት አቅም ወርሳና ተጋብታ ከከሳሾቿ አደባባይ በነፃ ወጣች የእግዚአብሔር ስም ይመስገን እነዚህ ከሳሾቿ እሷን ማምጣታቸው የተባረኩ ይሆኑ እሷን ነፃ ማውጣት ብቻ ሳይሆን ዳግመኛ ወደዛ ባርነት የማትገባበትን አቅም ሰጥቶ ነው የሸኛ ወገኖች ከዳንን መታን ያለብን እንደዚህ ነው ካለፈው ታሪካችን ያለፈውን ታሪካችን ይዘጋል ያለፈውን አመፃችንና ክፋታችን አሮጌነታችን ይዘጋል አዲስ ህይወት በእኛ ይጀምራል አዲስ ዘር መብቀል ይጀምራል መለኮታዊ ዘር አምላካዊ ዘር ክርስቶሳዊ ዘር በእኛ ተዘርቷልና የማይጠፋ ዘር ተዘርቷልና ያ ዘር እያደገ እያደገ በኔ ያለውን አሮጌው ማንነት እንደ ማዳበሪያ እየበላ አሮጌውን ሰው እየጨረሰ እርሱ እያደገ እያደገ እግዚአብሔርን ልጅ መልክ እስከምመስል ድረስ ያድጋል የእግዚአብሔር አሰራር ይሄ ነው ከአሁን ጀምረሽ ከአሁን ከሳሾችሽ ይሄ ከዛ አደባባይ በነፃነት ነው የወጣችው ህግ ያንኑ ብሏት ነበር አቅም አልሰጣትም ሳችል ቀርታ በምንዝርና ተያዘች የጌታ ቃል ግን መንፈስና ህይወት ነው የጌታ እኔ የምንነግራችሁ ቃል ህይወት ነው መንፈስ ነው ለዚች ሴት የነገራት ነው ህይወት ነው መንፈስ ነው ወገኖች ይህን የምናገኘው በፊተኛው ልምምድ አይደለም በሁለተኛው ልምምድ አይደለም በሶስተኛው ስፍራ ባለ በእግዚአብሔር ሙላት የምንለማመደው ስለሆነ ወደፊት መዘርጋት አለብን ያለኝን እየረሳሁ ያለኝ ሲል ጳውሎስ ምንድን የነበረው ልምምዱ አይደለም እንዴ መገለጡ አይደለም እንዴ ትምህርቱ አይደለም እንዴ የነበረውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ ነው ሚ ይሄን ስንዘረጋ አንዳች ጸጋ አንዳች አቅም አንዳች መለኮታዊ ህይወት የምንካፈልበት ወደ እግዚአብሔር ከፍታ እንዘረጋለን ከዚህ በኋላ ስለዚች ሴት በእርግጥ የተመዘገበ ነገር አናገኝም የተጻፈ ነገር አናገኝም አስፈላጊም አይደለም በዚያ ቃል ኃይል ሄዳለች ይህንን እናምናለን በእኛም ህይወት የሚሄነው ይሄ ነው እግዚአብሔር የተመሰገነ ይሁን የመረቀልን ሕያውና አዲስ መንገድ ይሄ ነው እግዚአብሔር የፈጸመው መንገድ በዘላለም ፍጽምና እንድንገባ ያደረገበት የመረቀው አዲስ መንገድ ይሄ ነው ተፈጽሟል አልቋል በህይወታችን የተመረቀው አዲስ መንገድ ለተመረቀልን ለእኛ ነው ለመረቀልን ለእሱ ሳይሆን ለክርስቶስ ሳይሆን ያ መንገድ ለእኛ ነው በሄደበት ለመሄድና ባለፈበት ለማለፍ ግን ምሳሌያችን ሆነ በዚህ መንገድ መሄድ ወይም ማለፍ ለመዳን አይደለም በመረቀልን አዲስ መንገድ መሄድ ለመዳን አይደለም ድነን ነው ያ መንገድ ውስጥ ምንገባው ክርስቶስ እውነት ነው ክርስቶስ መንገድ ነው ክርስቶስ ህይወት ነው ገለባ ብጫዋሉ መሰሌ ክርስቶስ መንገድ ነው እውነት ነው ህይወት ነው ስለዚህ በመንገድ ጀምረን ወደ ህይወት እንደርሳለን ወደ አብ እንደርሳለን የእግዚአብሔር ስም የተባረከ ይሁን እንግዲህ እንዳይበዛ እንዲህ ትንሽ ትንሽ እያልን እግዚአብሔር የሚለንን ማለት እንቀጥላለን በዚሁ አቁማለሁ እግዚአብሔር ከእናንተ ጋር ይሁን እግዚአብሔር ይባርካችሁ እግዚአብሔር የምትሰሙበትን የምታስቡሉበትንም የምታዩበትንም ጸጋ እግዚአብሔር ይስጣችሁ ታቃላችሁ ይህን ከዚህ በፊት ነግሬያቸዋለሁ ለምንድነው ሁልጊዜ በምሳሌ የምትነግራቸው ይሄ የደቀ መዛሙር ጥያቄ ነበር ነው በምሳሌ የምትነግራቸው እያዩ ስለማያዩ ነው እየሰሙ ስለማያስተውሉ ነው ልባቸው ስለተዘጋ ነው ለእናንተ ግን ስለዚህ እግዚአብሔር ለእናንተ አይኖቻችሁን ይክፈት ጆሮቻችሁም ይክፈት ልባችሁም በማስተዋል ይሙላ በኢየሱስ ክርስቶስ ስም አዘዝኩ አሜን